ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ፈጣሪ የተመሰገነ ይሁን። በያላችሁበት ሰላም ፍቅር ይድረሳችሁ እያልኩኝ በአዲስ ርዕሰ ቪዲዮ ተመልሼ መጥቻለሁ። አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ስለ አገው ቆንጆ ቅድስት ብርሃን። ሰሞኑን እንግዲህ ኮሜዲያን ፍልፍሉ በአገው ላይ የቀለደው አንድ አነጋጋሪ ቪዲዮ አለ። እሱ እንግዲህ የአገውን ህዝብ እንዲሁም ቅድስትንም አስቆጥቷል ማለት ነው። በተጨማሪም የቅድስት ብርሃን ያልታዩ የሰርግ ቪዲዮና ፎቶዎችን አስቃኛችኋለሁ። አብራችሁን ከቆያችሁ ሙሉ መረጃውን እንደምታገኙት በሙሉ እምነት እየነገርኳችሁ ቀጥታ ምንድን ነው የሚለውን እንመለከታለን። አብራችሁን ቆዩ። ዛሬ እንግዲህ ይዤላችሁ የመጣሁት ሁላችን እንደምናውቀው ቅድስት ብርሃን እንግዲህ በአንድ ወቅት የጥምቀት ሰሞን እንግዲህ መነጋገሪያ ሆና ነበር። ድንገት በተነሳችው ፎቶ ሁላችን እንደምናስታውሰው የአገው የፈረሰኞች በዓል ወቅት ድንገት ተነስታ መነጋገሪያ ሆና ያገቡም ያላገቡም ሌላው ይቅርና ሴቶች እንኳን ሳይቀሩ መነጋገሪያ አድርጋት ነበረ። ብዙ ሴቶች እንደውም ሜካፕ የለመደው ፊታቸውን ሳይቀቡ እንደሷ ለመሆን ቢሞክሩ ግን ሊሆንላቸው አልቻለም። ምክንያቱም በሜካፕ የተበላሸ ፊት ወደ ኖርማል ልመልሰው ቢባል ሊመለስ አይችልም፣ አንድ ጊዜ ስለተበላሸ ማለት ነው። እናም እንግዲህ ቅድስት ብርሃን እንግዲህ ከዚህ ቀደም ያው መነጋገሪያ በሆነችበት ሰዓት ቅድስት ማነች የሚለውን አንድም ሁለት ቪዲዮ ሰርተን አካፍለናችኋል ማለት ነው። እናም እንግዲህ ቅድስት ሁላችን እንደምናውቀው መነጋገር የሆነችበት ያው ውበቷ ነው። እርግጥ እንዳጋጣሚ ሆኖ እዛ ቦታ ላይ እሷ ተገኘች እንጂ የተለያዩ ቦታዎች ሰዎች ዘወር ዘወር ቢሉ ገጠራማ ቦታ ላይ ብዙ ውበታማ ሴቶች እንደሚኖሩ እምነት አለኝ። ሁላችንም እንደምናውቀው ከገጠር ተነስተው ወደ ከተማ ሲገቡ ወይም ከተማ ላይ ተወልዶ ያደጉ ብዙዎቹ ኖርማል እግዚአብሔር የሰጣቸውን ቆንጆ ውበታቸውን ቶሎ ብለው የበለጠ ውበት ለማግኘት ሲሉ ኦሪጂናል ውበታቸውን አጥፍተው በአርቲፊሻል ውበት ይደበቃል ማለት ነው፣ ትክክለኛ ውበታቸው ማለት ነው። እናም እንግዲህ ቅድስት ያው እንደ አጋጣሚ ሆኖ በጥምቀት ሰሞን መነጋገሪያ ሆናለች፣ ናቱራል ፊቷን ስለተገኘ ማለት ነው። እናም የአገው ቆንጆ የሆነችው ቅድስት ብርሃን እንግዲህ ከዚህ ቀደም አንድ የሰርግ ፎቶ ተዘዋውሮ ነበረ። ብዙዎቹ ያልተወጣላቸው አለ። እሱ ምንድነው ፎቶሾፕ ነው በማለት ብዙዎቹ አላመኑም። እናም ዛሬ እንግዲህ ይዤላችሁ የመጣሁት አንዳንድ ከባሏ ጋር የተነሱትን ፎቶዎችን እና እንዲሁም ደግሞ ሰሞኑን ፍልፍሉ ከመቤት ካሳ ጋር ያደረገው የጭውውት ኢንተርቪያቸው እዛ ላይ የአገውን በዓል የሚያቆሽሽ ምክንያቱም ቅድስት እዛ ጋ ለብሳ ጌጣጌጦችን ወይም አልባሳቶችን ስታሳይ በአገው ምድር ላይ አንድ ሴት እንዴት እንደምታጌጥ ያገባችም ያላገባችም የምታጌጥበት ጌጣጌጥና አልባሳት ነው ብላ በሰይፉ ሾውም እንዲሁም በተለያዩ አጋጣሚዎች በቀረበችበት አጋጣሚ ስለ ልብሱና ስለ ጌጣጌጡ ተናግራ ነበረ። እንግዲህ ፍልፍሉ ሁላችን እንደምናውቀው ያው ኮሜዲያን ነው፣ ብዙ ነገር ይሰራል። እናም ፍልፍሉ እንግዲህ ከመቤት ጋር አንድ ቪዲዮ ሰርተዋል ማለት ነው። ያን ቪዲዮ እንግዲህ ሁላችሁ ያያችሁት ይመስለኛል፣ የተወሰናችሁ ያላያችሁት ሊሆን ይችላል። ሆኖም ቀረ እንግዲህ ከዚህ ጋር ፎቶውን ይሽላችሁ ቀርብ ያለው እንዴት እንደለበሰው ማለት ነው። የአገውን ልብስና ጌጣጌጥ ልክ እንደ ሴት አድርጎ ሁሉንም ለባብሶት ቀርቦ ከመቤት ጋር ሲጨዋወቱ እንደቆዩ አይተናል ማለት ነው። እናም ይህንን የተመለከቱ እንግዲህ የአገውን ሕዝብ አስቆጥቷል። እንዲሁም ደግሞ እንደምናስታውሰው ቅድስት የአገውን ሕዝብ በመወከል አንድ የአምባሳደርነት ሹመት ተሰጥቷት ነበረ። እናም እንግዲህ ያው አንድ ስራ ሲጀመር ከትንሽ ወደ ትልቅ ነው የሚወጣውና ከትንንሽ ይጀምራል። እሷም ከዛ ለመጀመር ያሰበች ይመስላል እና ፍልፍሉ ባደረገው ነገር ተቃውሟን አቅርባለች። የአገውን ልብስ የአገውን በዓል የሚያንቋሽሽ ለሴት ልጅ የሚሰጠውን ክብር በባህላችን በጣም ነውር የሆነ እንደዚህ አድርጎ እሱ ለብሶ ሚዲያ ላይ ይዞ ቀርቦ አሾፏል እና
ያገውን ህዝብ ይቅርታ መጠየቅ አለበት ስትል ስሞታን አቀርባለች ማለት ነው። እናም የተከበራችሁ አድማጭ ተመልካቾች ያው ብዙ ጊዜ የወንድ ልብስ ሴቶች ይለብሱታል እንደ ሱሪ እንደ ቲሸርት የመሳሰሉ ነገር ሲለበስ ብዙ ጊዜ ተጋኖ አይታይም። ነገር ግን ባህላችን የሚያንቋሽሽ ነገር ነው። ግን ይሄንን ማንም ቆም ብሎ የሚያስበው የለም። ሁሉም ይለብሳል ከራሳችን ጀምሮ ማለት ነው። እናም እንደ ብዙ ነገር ተካብዶ አይታይም። ብዙ ጊዜ ከመለመድ የመጣ ማለት ነው። እናም ወንዶች የሴቶችን ልብሶች ሲለብሱ እጅግ በጣም ይጋነናል። ግን ቆም ብለን ብናስበው ሴቶች የወንዶች ሲለብሱ እንደዛው ቢካበድ አሪፍ ነው። ወንዶች ብቻ የሴቶች ሲለብሱ ብቻ ትኩረት ማድረግ የለብንም ማለት እፈልጋለሁ፣ እንደ ግሌ አስተያየት ማለት ነውና። የተከበራችሁ አድማጭ ተመልካቾች በአጠቃላይ እንግዲህ ስለ አገው ቆንጆ ቅድስት ብርሃን እንግዲህ ፍልፍሉ ይዞት የቀረበው ቪዲዮ እንግዲህ ቅድስትን በማስመሰል በቅድስት ስም ያደረገ ነበረ ጭውውቱን የተጫወተው ማለት ነው። ነገር ግን የአገው ቆንጆ የሆነችው ቅድስት ብርሃን በስሟ ጭውውት መደረጉ ሳይሆን ያናደዳት ባህላችን አቆሸሸ በሚል ነው ቅሬታዋን ያቀረበችው ማለት ነው። እሷ እንግዲህ ከሱ ላይ ቅሬታ ታቅርብ እንጂ ለእሷም ቅሬታ እየቀረበባት ይገኛል። አንዳንድ ከተለቀቁት ቪዲዮዎቿ ላይ ገብቼ ሳየው የሚጻፉት ኮሜንቶች ያው ለማረም ያክልም ይመስላል። ለምሳሌ ያክል ባለፈው ሰይፉ ፋንታሁን ላይ ቀርባ ባደረገችው ቃለ መጠይቅ ላይም በርካቶቹ ለምን ፊትሽ አይበቃሽም ወይ፣ የራስሽ ንጹህ ፊትሽ አይበቃም ወይ፣ ለምን ሜካፕ አድርገሽ መጣሽ የሚሉ ትችቶች ደርሰውባታል። በዛሬው ዕለትም አንድ አዲስ ቪዲዮ ተለቋል። እዛ ላይም እንዲሁ ሜካፕን ብቻም ሳይሆን አርቲፊሻል ጥፍር አድርጋ ስለነበረ እንዴት ናቱራል የሆነ ኦሪጂናል ፊትሽን እና ማንነትሽን ነው ባህልሽን ማስተዋወቅ ያለብሽ እንጂ እንዴት አርቲፊሻል ሜካፕ አርቲፊሻል ጥፍር አድርገሽ ትመጫለሽ? ይሄ ባህልሽን የሚወክል አይደለም ሲሉም ለእሷም ትችት ደርሶባታል ማለት ነው። እናም የተከበራችሁ አድማጭ ተመልካቾች በአጠቃላይ እንግዲህ ስለ አገው ቆንጆ ቅድስት ብርሃን የነበረኝ አጠር ያለ መረጃ ይሄን ይመስላል። እንዲሁም ደግሞ ያልታዩ የሰርግ ፎቶዎችና እንዲሁም በኖርማል ጊዜ የተነሳቻቸው ፎቶዎች ቀላቅዬ እዚህ ይዤላችሁ ቀርብ ያለው እንድትከታተሉት በአክብሮት ጋብዛችኋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቻናሌና ሀሳቤ ከተመቻችሁ ሼር፣ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን እንዳትረሱ እያልኩኝ እኔ ከወዱ ይለያችኋለሁ። ሰናይ ጊዜ።